ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በአዲስ አበባ ጀሞ 2 ተብሎ በሚጠራው ስፍራ ተበላሽታ ከቆመች አመታትን ባስቆጠረችው የሰሌዳ ቁጥሯ ኦሮ 3546 የሆነ አሮጌ ነጭ ሚኒባስ ታክሲ ውስጥ ከአመት በላይ የኖረው የጎዳና ህይወትን ተጎሳቁሎ የሚገፋው ቀጠን ያለው ጢማም ሰውዬ ማን ነው? ይህ ብቸኝነት ይሻለኛል ያለ ሰዎችን አይቀርብም የተባለ ሰው አንዳንዴ ወረቀት እየያዘ ሲጽፍና ሲቀድ የተመለከቱት ደራሲ ነበር በማለት እንዲያው በግምት ከድርሰቱ ጎራ ይፈርጁታል አሉ። ይህን ሰው አገኘሁት። ወዳጄ ማን ትባላለህ? ከወዴትስ መጥተህ ነው በዚህ አሮጌ ሚኒባስ ታክሲ ውስጥ ህይወትን መምራት የጀመርከው? እስኪ ስለ ራስህ ንገረኝ አልኩት። ስሜ ጋዜጠኛ አብዱራሂም መሐመድ ይባላል። እኔ ባሌ ጎባ ልጅ ነኝ። በጋዜጠኝነትና ኮሚኒኬሽን የትምህርት ክፍል በጅጅጋ ዩኒቨርሲቲ በ2003 ነው የተመረቅኩት እና በጋዜጠኝነት የመጀመሪያ ዲግሪ ነው ያለኝና በሬዲዮ ዘጋቢነት፣ በስፖርት፣ በጤና፣ በማህበራዊና በመሰረተ ልማት በተለያዩ ሁለገብ ጋዜጠኛ ሆኜ ስሰራ ነበር። ይህ ሰው በአዲስ አበባ ከሚገኙ ኤፍኤም ሬዲዮ ጣቢያዎች ባንዱ ለአራት ዓመታት ያገለገለ እንደሆነ ነግሮኛል። በተባልኩት ኤፍኤም ሬዲዮ ጣቢያ ለዓለም አቀፍ ሆነ ደግሞም ለስፖርት ወሬ ማን እንደ አብዱሬ የተባለለት እንደሆነም ከባልደረቦቹና ከሚያውቁት ሰምቻለሁ። በጣም ጎበዝ የስፖርት ጋዜጠኛ ነው። የውጭ ትንታኔዎች ላይ በጣም የሚያለ የለም። በስራው ላይ በጣም ታታሪ፣ እልህኛ፣ ሰዓቱን የሚያከብር በጣም ጎበዝ ጋዜጠኛ ነው። አብዱሬ በጣም እንቀራረባለን። ጎበዝ ጋዜጠኛ ነው። የሆነ ሆኖ ከምትሰራበት የጋዜጠኝነት ህይወትና ከአድማጮችህ ድንገት ጥፍት ብለህ ወደ ጎዳና ህይወት ስለምን አመራህ ስል ጋዜጠኛውን ጠየቅኩት። እርሱም ምንም በማላቀው ሁኔታ መንፈስ የተጨናነቀ አይምሮ የተረበሸ ጎዳናንም ቤት ያደረግኩ በማለት የነገረኝን ስሙ። አሁን እየኖርኩ ያለሁትኝ ጀሞ 2 ተብሎ በሚጠራው አካባቢ ሚኒባስ መኪና ውስጥ። እዚህ ሚኒባስ መኪና ውስጥ እንግዲህ ወደ ጎዳና ህይወት ወጥቼ ማለት ነው። እኔ እናትና አባት የለኝም። ተምሬ ነው ጋዜጠኝነት ሙያንም ስራ የሚያገኘሁት። አራት ዓመት ሰርቼ ከአራት ዓመት በኋላ ያው በህመም ምክንያት ህመም ላይ ሆኜ ነው በውጭ ዜና ትንታኔም ስፖርትም እንደዚህ ሰራ ነበርና ህመም ላይ ከዛ በኋላ እንግዲህ ስራ ካቆንኩ በኋላ ነው ይሄ ሁላ ነገር። ጋዜጠኛ አብዱራሂም ከአመት በላይ ጎዳና መውደቁን እናውቃለን ሲሉ ያገኘኋቸው የስራ ባልደረቦቹና በቅርብ የሚያውቁት ሰዎች ነግረውኛል። ምንም የታወቀ ነገር የለም። ከስራ ወጣ ጎዳና ላይ ነው ያለው። ሚኒባስ ውስጥ አንጥፎ ምናምን ነው የሚተኛው። ሚኒባስ ውስጥ ካርቶን አንጥፎ ምናምን አንድ አመት ምናምን ሆኖታል። ምክንያቱ ባልታወቀ መልኩ አሁን ተቸግሮ ጎዳና ላይ ያለ ወጣት ነው። በጣም የሚያሳዝን ወጣት ነው። ጋዜጠኛው ጎዳና ከመውጣቱ በፊት በስራ ዓለም ወደ መጨረሻ ላይ መጨናነቅ ገጥሞት እንደነበረና ሆነ ያለውን ባልደረባው እንዲህ ነገረኝ። ኤዲቶሪያላችን ላይ ብዙም የተረዳ ነው አይመስለንም። እኛም የተወሰኑ ችግሮች ነበሩት፣ ያንን ግልጽ አያደርግም። በዛ የሚመጡት መቃቃሮች ወደ እረፍት መሙላት ጀምሯል። ከእረፍት በኋላ ደግሞ ቤተሰቦቹ የመንፈስ ጭንቀት አለብኝ የሚለው ወደዛ ሄዳለሁ ነው ያለው። ወደዛ እንደሄደ ነው። እዛ ሄዶ ሲመጣ ግን ነገሮች ተባብሰው ነበረ የመጡበት። ምናልባት በራስ መተማመኑ ቀነሰ፣ ከሰዎች ጋር ያለው ግጭትም ጨመረ፣ ብቻ ከራሱ ጋር መጣላት ጀመረ። በአሮጌ ሚኒባስ ታክሲ ውስጥ የሚኖረውን ጎዳና ተዳዳሪ ጋዜጠኛ ወዳጄ፣ ለመሆኑ እንዴት ያለ ጭንቀት ነው ከሚዲያ ወደ ሜዳ ያወጣህ ስል ጠየቅኩት። በአይዲያዬም ሀሳቤ እኔ መሰራቸውንም በራሴ እንኳን አስቤ ቤት እንኳን ብቻዬን ሆኜ እንኳን ማውራውት ነገር በንጋታው ወይ በኢንተርኔት ላይ ተለቆ ያለው ወይ በጋዜጣ ላይ ያለው ወይ በሬዲዮ ላይ ይሰማሉ። ሬዲዮ እያወራ ቀጥታ እኔም ለማውራው ነገር ምላሽ ይሰጡኛል፣ እኔም ለእነሱ ምላሽ ይሰጣለሁ። ይህን ያህል በቴሌቪዥን በምን እስከ ዓለም አቀፍ ሚዲያዎች እንኳን ሳይቀር እነ ቢቢሲ፣ እነ ሲኤንኤን፣ እነ አልጀዚራ፣ እነ ታይምስ፣ እነ ኒውስ ዊክ የተለያዩ ተቋማት ናቸው እኔ የምሰራውን ስራ የሚጠቀሙትና ኢቭን ያቃል ኢትዮ ቴሌኮም እንኳን የሚባል ካምፓኒ አለ። አመለከትኩኝ። ይሄ ነገር ልክ አይደለም፣ ለቀበሌ ተናገርኩኝ። ጋዜጠኛው ባለትዳር እንደሆነና የአምስት ዓመት ወንድ ልጅ እንዳለው በፊት ይረዳቸው እንደነበር አሁን ራሱንም መርዳት እንዳቃተውም ይናገራል። ባጣው ሰዓት ግን የሚረዳኝ ሰው አጣው። ፊት ተከራይቼ ነበር ምኖረው፣ በአግባቡ ቤት ተከራይቼ ስራዬን ስራ ነበር። ሌላ ችግር ምናምን አልነበረብኝ። ጎዳና እስከሚያስወጣም ደግሞ ያን ያህል ምን አእምሮዬንም አያመኝም። የተወሰነ ጭንቀት ምናምን ካልሆነ በስተቀር ቤት ተከራይቼ መኖር ምችል ነበር። ግን የሚረዳኝ ሰውን ስላጣው ቀበሌ ሄድኩኝ። ከተማ አስተዳደሩ አሉኝ። ከተማ አስተዳደሩ በተደጋጋሚ ያናገርኩኝ ስራ ሁላ ተደራጅ ይሰራለሁ ምናምን ብዬ ደብዳቤ አስገባው። ደብዳቤ ጻፉልኝ፣ መጣው ቀበሌ አስገባው። ቀበሌ ሰዎች ፍቃደኛ ሊሆኑልኝ አልቻለም። ከዛ ወዲህ ምሰራበት ተቃውሞ መጣው፣ ሊያናግሩኝ ፍቃደኛ አልሆኑም። የሆነ ሆኖ እንዲህ ያለው የአእምሮ መረበሽ መንስኤው ምን ይሆን? የአእምሮ ሐኪሞች መንስኤው መድኃኒትን አብዝቶ መውሰድ፣ የበዛ ሱስ መጠቀም ነው ይላሉ። የጭንቀትና የድብርት ተጠቂዎችም ለእንዲህ ያለው ነገር እንደሚጋለጡ ይናገራሉ። ህመሙም ሃሉሲኔሽን ይባላል ይላሉ። ምክራቸውም ወደ አእምሮ ህክምና መስጫ ተቋም መሄድ የሚል ነው። እኔም ለጋዜጠኛው ሰላሙን እንዲያመጣለት ተመኝቼ የተለየሁት የህይወት መንገድ እንዲህም ነው። ከመዘገብ ዜና ወደ ጎዳና ጋዜጠኛ